ከጤና ይስጥልን። ኢትዮጵያ ጋር ቆይታ እያደረጋችሁ ስላላችሁ ከልብ አድርገን እናመሰግናለን። እስከ ረፋድ 3 ሰዓት ድረስ አሁን መረጃዎቻችን ይቀጥላሉ። ወደ ሌላኛው አበይት ጉዳያችን ነው የምናልፈው። የንጽህና መገልገያ እቃዎች ኢትዮጵያ ውስጥ ተደራሽነታቸው አሁንም ድረስ አጠያቂ ነው እየተባለ ነው የሚገኘው። በተለይ ደግሞ ከዋጋም አንጻር ጥያቄ ይነሳባቸዋል። ለሁሉም ማህበረሰብ በሚመጥን መልኩ ወይም ደግሞ ተመጣጣኝ አይደለም የሚባል ጥያቄ ይነሳል። መረጃዎች እንደሚያሳዩት ከሆነ በዓለም አቀፍ ገበያ ላይ እነዚህ የንጽህና መገልገያ እቃዎች 9.19 ሚሊየን ዶላር ነበር 2017 ላይ ይሸፍኑ የነበሩት። በ2025 ደግሞ ወደ 13.6 ሚሊየን ዶላር ከፍ እንደሚል ዋጋቸው ነው የሚጠበቀው። እንግዲህ ከዚህ አንጻር ኢትዮጵያ ውስጥ ያለውን ሁኔታ ስንመለከት በተለይ ደግሞ ከከተማ ውጭ ባሉ የሀገሪቱ አካባቢዎች ላይ የንጽህና መገልገያ ቁሳቁስ በሚፈለገው ልክ ተደራሽ የሚባሉ አይደሉም። አዎ፣ በተለይ በገጠራማ አካባቢዎች መሰረተ ልማት ያው የተሟላ አይደለም በአብዛኛው የኢትዮጵያ የገጠር አካባቢዎች። ይህንን ምክንያት በማድረግም ሊሆን ይችላል፣ በሌሎችም የተደራሽነቱ አጋጣሚዎች በጣም ያነሱ ናቸው። ብዙዎቹ ምርቶች ደግሞ ሀገር ውስጥ ከሚመረቱት ይልቅ ከውጭ የሚገቡ መሆናቸውም ጭምር እንደ አንድ ችግር የሚነሳ ነው። ሌሎችም በርካታ ችግሮች ማየት እንችላለን። በመንግስትም ድጋፍ በተለይ ውሃን በተመለከተ አቅርቦት እንዲኖር ንጹህ መጠጥ ውሃ የተለያዩ ስራዎች ይሰራል። የስነ ንጽህና የምንለው የሚጠቀሙ ዜጎች በአብዛኛው በተደረገ ጥናት ከ7% አይበልጥም። ይህም በጣም ካለው ማህበረሰብ ዝቅተኛ ነው ማለት ይቻላል። ይህን ዘርፍ ለማጎልበት ለበርካቶች ስራ እድል ለመፍጠር ባለፈም በንጽህና ጉድለት ምክንያት ለበሽታ የሚዳረጉ ዜጎችንም በመጠኑ መታደግ ተችሏል። በዚህ ጉዳይ ላይ ሪፖርተራችን አዲስ አለም ተሾመ ያዘጋጀችውን ዘገባ ተከታትለን እንመለስ። ለስነ ንጽህና መገልገያ የሚሆኑ ግብአቶችን ለህብረተሰቡ ተመጣጣኝ በሆነ ዋጋ ተደራሽ በማድረግ ሂደት በንጽህና ጉድለት የሚከሰቱ የበሽታ መተላለፊያ ሰንሰለቱን በመቁረጥ የራሱን አስተዋጽኦ እያበረከተ ይገኛል። የስነ ንጽህና ግብይት በተለይ በሀገሪቱ በገጠራማ አካባቢዎች የስነ ንጽህና ምርቶችን ነዋሪው በቀላሉ እንዲያገኝ ለማስቻል ዜጎችን በማደራጀት እየተሰራ ይገኛል። 4 ሴክተሮች ይህንን ስራ በጋራ እንሰራዋለን በማለት የስምምነት ሰነድ ተፈራርሞ እየሰሩበት ይገኛሉ። ጤና ጥበቃ ሚኒስቴር፣ የቴክኒክና ሙያ፣ የስራ እድል ፈጠራ እና ማይክሮ ፋይናንስ ተቋማቶች የፋይናንስ ተደራሽነቱን ለተደራጁ ልጆች ከማቅረብ አኳያ እነኛ 4 ድርጅቶች ከፌዴራል ጀምሮ እስከ ክልል ደረጃ ድረስ ተደራጅተው ይህንን ስራ ይሰራሉ። በዚህ ውስጥ የባለሙያው ድርሻ አንደኛ እነኚህ ምርቶች ከማስተዋወቅ አኳያ፣ ሁለተኛ የምርቶቹን ኳሊቲ አሹር ከማድረግ አኳያ ምርቱና አገልግሎቱ እንዴት ህብረተሰቡ ጋር መድረስ አለበት የሚለው ላይ ፍላጎት መፍጠር ላይ የሚሰሩ ስራ በጣም ሰፊ ነገር አለ። የስነ ንጽህና መሰረታዊ እቃዎች በአብዛኛው ከውጭ የሚገቡ ቢሆንም በሀገር ውስጥም የሚመረቱ አሉ። አንዳንዶቹ የስነ ንጽህና መሰረታዊ ነገሮች ኢምፖርትድ የሚሆኑ ከውጭ የሚገቡ ናቸው፣ ወይም ደግሞ ሴንትራሊ በሀገር አቀፍ ደረጃ የሚመረቱ አሉ። እነዛ አፎርደብል በመሆነ መልኩ እታች ለማህበረሰብ ክፍል በተለይ ለገጠሩም እንደገና በከተማም አካባቢ ለሚኖረው የማህበረሰብ ክፍል በተመጣጣኝ ዋጋ እንዲደርሱ ማስቻል ነው። ሌላው ደግሞ በአካባቢያችን ባሉ ማቴሪያሎች ወይ አቬለብል በሆኑ በሚገኙ የግንባታ እቃዎች የምንሰራቸው የስነ ንጽህና የተለያዩ አይነት ምርቶች አሉ። በሀገሪቱ የስነ ንጽህና ግብይት ተደራሽነት አነስተኛ ከመሆኑ በተጨማሪ ከውጭ የሚገቡ የስነ ንጽህና እቃዎች ላይ የሚጣለው ቀረጥና ሌሎች ምክንያቶች ተደማምረው አገልግሎቱን ለሁሉም ተደራሽ ለማድረግ እንቅፋት መሆናቸውም አልቀረም። እነዚህ እቃዎች ከውጭ ሀገር በሚመጡበት ሰዓት ከፍተኛ የሆነ ታክሴሽን አለ ወይም ታሪፍ አለ። ያም የስነ ንጽህና እቃዎቹ ተደራሽነታቸውን ያሳንሰዋል ማለት ነው፣ ዋጋቸውን ከፍ ያደርገዋል ማለት ነው። አንደኛው ነው። ሌላው ደግሞ የስነ ንጽህና ስራዎችን የሚሰሩ የተለያዩ ፕራይቬት ሴክተሩ ጠንካራ ያለመሆን ከመንግስትም ሆነ ካለው የፖሊሲ ማዕቀፉም ስነ ንጽህናን በተመለከተ የተመለከቱ ስራዎች ወይም ፕራዮሪታይዝ ተደርጎ ቅድሚያ ተሰጥቶት የሚሰራ ስራ አለመሆኑ በአጠቃላይ በሀገር አቀፍ ደረጃ ልናነሳቸው የምንችላቸው ችግሮች ናቸው። መረጃዎች እንደሚያመለክቱት በሀገሪቱ የተሻሻለ የስነ ንጽህና መገልገያ የሚጠቀሙ ዜጎች ከ7% አይበልጡም። መሰል እንቅስቃሴዎች ታዲያ ለበርካቶች የስራ እድል ከመፍጠር ባለፈም በንጽህና ጉድለት ምክንያት ለበሽታ የሚዳረጉ ዜጎችን በመጠኑም ቢሆን መታደግ ይችላል። በዚህ ጉዳይ ላይ ተጨማሪ ሀሳብ እንዲያጋሩን እዚህ ስቱዲዮችን እንግዳ ጋብዘናል። እንግዳችን አቶ ዳንኤል ተስፋዬ ይባላሉ። የዋሽ ከፍተኛ ማኔጀር ናቸው። ጤና ይስጥልን።
ጤና ይስጥልኝ። እስቲ ጠቅለል ካለው ነገር እንጀምርና ኢትዮጵያ ውስጥ የንጽህና መገልገያ ቁሳቁስ ተደራሽነት ምን ያህል ነው? ምን ደረጃ ላይ ነው ያለው? እንደማንኛውም ምርቶቹ ወደ ገበያ መቅረብ ከመስራት አቋያ እንቅስቃሴ ተጀምሯል። ነገር ግን በተለይ ገጠሩን ህብረተሰብ ከመድረስ አቋያ ከፍተኛ የሆነ ችግሮች አሉ። መንግስት በፕሮግራም ደረጃ የቀረጻቸው ስራዎች አሉ። እነዚህ ስራዎች ግን በተከታታይ ወደ መሬት መጥተው ከመስራት አቋያ ከፍተኛ የሆነ ችግር አለባቸው። አንደኛ ከአቅርቦት አቋያ፣ ሁለተኛ ከፍላጎትም አቋያ ችግሮች አሉ፣ ሶስተኛ ከምቹ ሁኔታ ከመፍጠርም አቋያ ችግሮች አሉ። አቅርቦት ስንል የአቅርቦት ሰንሰለቱ እስከታች አልደረሰም ማለት ይቻላል። ፍላጎትም ስንል ማህበረሰቡ በዚህ ጉዳይ ላይ ያለው ግንዛቤ ትንሽ አነስ ያለ ነው። ይሄ ማለት ምን ማለት ነው? ለምሳሌ ወደ ገጠሩ አካባቢ ስንሄድ ቤቶቻቸው በጣም ጥሩ ቤት ሰርተው መጸዳጃ ቤቶቻቸውን ስናያቸው የተሟላ ወይም የተሻሻለ መጸዳጃ ቤት አይደሉም። ይሄም ከዚህም ጋር ተያይዞ ምንድነው ያለው ማለት ነው? የማህበረሰቡ የግንዛቤ ችግር አለ ማለት ነው። ስለዚህ ከአቅርቦቱም ከፍላጎቱም አኳያም ችግሮች አሉ። ሶስተኛው ምቹ ሁኔታ ነው። ምቹ ሁኔታ ማለት ይህንን ተደራሽነቱን ከማምጣት አኳያ የግሉ ክፍለ ኢኮኖሚ ወይም የግሉ ሴክተር በዚህ ጉዳይ ላይ በጣም መስራት መቻል አለበት። ያንን ስራ እንዲሰራ ደግሞ ለሱ የተመቸ ሁኔታዎች መኖር አለባቸው። ስራው አዲስ እንደመሆኑ መጠን ለግሉ ክፍለ ኢኮኖሚ ለግሉ ሴክተር የማበረታቻ ሁኔታዎች ሊመቻችለት ይገባል። ወደ ስራው እንዲገባ የማነሳሳት የማነቃቃት ስራዎች መሰራት አለባቸው እና እነዚህ አጠቃላይ ችግሮች። ምናልባት ግን እንደው የንጽህና መገልገያ ስንል በራሱ ጥቅል ነው። ከዚህ አንጻር ዋና ዋና የሚያካትታቸው ወይም ደግሞ ይዘቱ ምንድን ነው? ስነ ንጽህና ስንል ቢያንስ ሶስት ነገሮችን ማውራት እንችላለን። አንደኛ ንጹህ ውሃ አንዱ የመጀመሪያው ነው። ሁለተኛ የእጅ መታጠቢያዎችን ይይዛል። ሶስተኛ የሽንት ቤት መገልገያዎችን ይይዛል። እነዚህ ሶስት ነገሮችን ቢያንስ ማግኘት አለበት። እነዚህ ነገሮች በአግባቡ ባለመጠቀም ወይም ተግባራዊ ብናደርግ፣ ለምሳሌ የእጅ ንጽህና በትክክል ከተጠቀምን 44 ከመቶ ተላላፊ በሽታ መቀነስ እንችላለን። የሽንት ቤት ወይም መጸዳጃ ቤትን ወይም የተሻሻለ መጸዳጃ ቤት በትክክል ከተጠቀምን ቢያንስ 32 ከመቶ ተላላፊ በሽታ መቀነስ እንችላለን። በተመሳሳይ ውሃን በቤታችን ውስጥ አክመን ለምሳሌ በትክክል በአግባቡ ብንጠቀም 39 ከመቶ ተላላፊ በሽታ መቀነስ እንችላለን። ሀገራችን ደግሞ የምትከተለው ፖሊሲ በሽታን በመከላከል ላይ ስለሆነ አኳያ በትክክል እነዚህ ነገሮች በትክክል ማህበረሰቡ ቢገለገልባቸው ወይም ቢጠቀምባቸው እነዚህ ነገሮች ማስቀረት እንችላለን እና እነዚህ ሶስት ነገሮች ቢያንስ ማካተት አለበት ማለት ነው። ስለ ንጽህና ስንል ያው በዘላቂ የከልማት ግቦቹ መካከል አንደኛው ሃይጂን እና ሳኒቴሽን የሚባለው ዘርፍ ነው። አብዛኞቹ ሀገራት ከብሔራዊ የልማት ጎሎቻቸው ውስጥ አካተው ኢትዮጵያን ጨምረው እየተሰራበት ይገኛልና በተለይ የሃይጂን እና የሳኒቴሽን ጉዳይ የአካባቢ የግል ንጽህና በእናንተ ጥናት አሁን ላይ እንዴት ነው የሚለው ነገር እስኪ በአጠቃላይ አሁን ከመንግስት በኩል ትልቅ ትኩረት ተሰጥቶ እየተሰራበት ያለ እንደሆነ ይታያል። ነገር ግን ማህበረሰቡ ጋር ስናይ ከፍተኛ የሆነ ክፍተቶች አሉ። እነዚህ ነገሮች በትክክል አልተሟሉም። እነዚህ ነገሮች በትክክል ተግባራዊ እንዳልሆኑ ያሳያሉ። እነዚህም ከመሆኑም የተነሳ ነው እኔ የምሰራበት መስሪያ ቤት ፒኤስአይ ኢትዮጵያ ከአቅርቦት አኳያ ከፍላጎት አኳያና ምቹ ሁኔታን ከመፍጠር አኳያ ስራዎች እየሰራን እንገኛለን። አቅርቦትን ከመፍጠር አኳያ የተለያዩ ምርቶች መኖር አለባቸው፣ አማራጭ ምርቶች መኖር አለባቸው። ሶፋር ስናወራቸው የነበሩት ምርቶች ምናልባት ውስን ምርቶች ነበሩ። አሁን ግን ለማህበረሰቡ አማራጭ ምርቶች መኖር ሊቀርብላቸው ይገባል። እንደ ፍላጎቱ እንደ መግዛት አቅሙ ያንን ግንዛቤ ሲያስገባ አማራጭ ምርቶች መኖር አለባቸው። ለምሳሌ ሶስታችን የሚለበስናቸው ልብሶች ይለያያሉ። ይሄ የሆነ ለምንድን ነው? የተለያዩ ምርቶች ስላለ ነው። ወደ ስነ ንጽህና በተለይ ገጠር ስንሄድ ግን እንደዚህ አይነት ምርቶች የሉም። የተወሰኑ ከተሞች አካባቢ ነው ያሉት፣ ገጠር ጋር ኮምፕሊትሊ የለም ማለት ይቻላል። ስለዚህ ለማህበረሰቡ አማራጭ ምርቶች ሊቀርብላቸው ይገባል ማለት ነው። ከዚህ አኳያ ትልቅ ክፍተት ስላለ፣ ሁለተኛ እነዛ አማራጭ ምርቶች እንዴት ነው እዛ ጋር ተደራሽ የሚሆኑት? እዛ ገጠር ቀበሌ ጋር መድረስ መቻል አለበት። ለምን? ማህበረሰቡ እዛ ጋር ነው በትክክል ክፍተት ያለው እና እነዛ ጋር የሚደርስበት ሁኔታዎችም ከማመቻቸት አኳያ በትክክል መሰራት መቻል አለበት እና ከዚህ አኳያ የተለያዩ እንቅስቃሴዎች ወይም መነሻ ስራዎች እየተሰሩ ቢሆንም ግን ታች ተደራሽ ከማድረስ አኳያ ክፍተቶች እንዳሉ ነው የሚያስረዱት። አሁን ካነሳ ነው አንጻር ስንመለከት ከአቅርቦቱም ባሻገር የግንዛቤ ክፍተትም ማህበረሰቡ ጋር ሊኖር ይችላል እና ከዚህ አንጻር ግንዛቤ የማስጨበጥ ስራዎች ላይ ምን ያህል ተሰርቷል? እንቅስቃሴዎች ነበሩ? ያ ይሰራሉ፣ ግን ሰዎች ተለውጧል ወይ ነው
ትክክል ነው። አሁን በመንግስትም በሄልዝ ኤክስቴንሽን ፕሮግራም እየተሰሩ ማለት ይቻላል፣ በግብረሰናይ ድርጅቶችም እየተሰሩ ነው። ግን ማህበረሰቡ ተለውጧል ወይ ስንል እዚያ ጋም ትልቅ ክፍተት አለ። ማህበረሰቡ ላለመለወጡ 100% ማህበረሰቡ ተጠያቂ ላይሆን ይችላል። ማህበረሰቡ በአቅራቢያው ነገር አግኝቷል ወይ? ኦኬ ይሄንን ነገር አደርጋለሁ ብሎ ቢነሳ እነዛ ነገሮች በአቅራቢያው ካለማግኘት የተነሳ ያ ትምህርት ከተሰጠው በኋላ ያንን በተማራው ትምህርት ተግባራዊ ለውጥ እንዳያመጣ ነገሮችን በአቅራቢያው አያገኝም። ስለዚህ ትምህርቱና ለውጡን ተግባራዊ ከማድረግ አኳያ ክፍተቶች አሉበት። ስለዚህ ትምህርቱ ይሰጣል፣ በትምህርቱም ተከትሎ እነዛ ነገሮች በአቅራቢያው ማግኘት አለበትና እነዚህ ነገሮች መገናኘት አለበት። ፍላጎትና አቅርቦቱ በጣም ትልቅ ክፍተት ስላለበት ማለት ነው። ስለዚህ ትምህርቱ እየተሰጠ ነበር ያለው፣ ከትምህርቱ ጋር ግን እነዛ ነገሮች አብረው ሊመጡ የሚገቡ ነገሮች። ስለዚህ ምን መደረግ አለበት? አራት ነገሮችን ማስቀመጥ ይችላል። አንደኛ የተለያዩ ምርቶች መምጣት አለባቸው። እነዛ ምርቶች አንደኛ በአገር ውስጥ ሊመረቱበት ሁኔታዎች መስራት መቻል አለበት። ያሉት ነገሮች በከተማ አካባቢ የምናያቸው ምርቶች፣ ከውጭ የሚመጡ ምርቶች፣ የተለያዩ ምርቶች አሉ። ለገጠሩ ማዕከል ያደረጉ ምርቶች በሀገራችን ሊመረቱ ሊስፋፉ ይገባሉ ነው የመጀመሪያው ነገሮች። ሁለተኛው የፋይናንስ ሴክተሩ ነው። በተለይ እነዚህ በዚህ ስራ ላይ የተሰማሩት በግልም ያሉ በተቋም ደረጃ ያሉ አካላቶች የፋይናንስ ችግር አለባቸው። ስለዚህ ይሄ የፋይናንስ ችግር ከመቅረፍ አኳያ ስራዎች መሰራት አለባቸው። ሶስተኛ የቦታ ችግር አለባቸው። እነዚህ በገጠሩ ቦታ ለማምረት ቦታ ይፈልጋሉ። እነዛንም የቦታ ችግር ከመቅረፍ አኳያ ስራዎች መሰራት አለባቸው። ከዛም ባሻገር ፍላጎትና ዲማንድ እንደ ሰፕላይ የምንለው ወይም አቅርቦትና ፍላጎቱ መያያዝ መቀናጀት መቻል አለበት። የመጨረሻው ለግሉ ክፍለ ኢኮኖሚ የማበረታቻ ስኪሞች ሊዘጋጅላቸው ይገባል። ሶዛ ተደራሽነቱን በትክክል ማድረስ እንችላለን የሚል እምነት አለ። መልካም፣ በጣም እናመሰግናለን። አቶ ዳንኤል ተስፋዬ የዋሽ ከፍተኛ ማኔጀር፣ መልካም ቀን ይሁንልዎት። ቴንክ ዩ። እኔም አመሰግናለሁ። እግዚአብሔር ይስጥልኝ። ተመልሰናል። የትራፊክ መረጃችንን የምንከታተልበት ሰዓት ላይ ነው የምንገኘው። ወደ ጎንደር ነው የትራፊክ መረጃችን የሚወስደን። ይሄ ነው ዋጋቸው ጎንደር ይገኛል። እዛ ያለው የትራፊክ እንቅስቃሴ ምን ይመስላል የሚለውን ደግሞ መረጃ ይሰጠናል። ጤና ይስጥልን ይሄ ነው እንደምን አድረሃል? እስቲ ጎንደር አካባቢ አንተ ባለህበት ቦታ ላይ ያለው የትራፊክ እንቅስቃሴ ምን ይመስላል? አመሰግናለሁ መታሰቢያና ጌታቸው። አሁን እንግዲህ ፒያሳ ከሚባለው አካባቢ ፒያሳ አደባባይ ፊት ለፊት ነው ቆሜ ያለሁት መረጃዎችን ላደርሳችሁ ማለት ነው። እንግዲህ በጠዋቱ ወተን እንቅስቃሴ ስናደርግ ነበረ የከተማውን የትራፊክ እንቅስቃሴ ለመታዘብ ማለት ነው። የተለያዩ ጉዳዮችን አስተውለናል። የመጀመሪያው ያስተዋልነው ጉዳይ ከመንገድ ጋር በተያያዘ ነው። እንግዲህ በጎንደር ከተማ ውስጥ መረጃዎችን